سلام اندیت ناچو یه یه اللایف پورکاست نو لالفوت هلت ورات በጣም በሚገርም ሁኔታ 12 ኤፒሶዶችን ቀርጸን ወደ እናንተ አድርሰናል። በዚህ በሁለት ወር ቆይታችን እናንተን የመሰረ ከ13000 በላይ ተከታይ አፍርተናል። በጣም ደስተኛ ነን በዚህም። ከዚህ በኋላም ለሚኖረን ጆርኒ አብራችሁኝ እንደሆናችሁ ሙሉ እምነት አለኝ። ይህ ፖድካስት የተለያዩ ስራ ፈጣሪዎችን በህይወታቸው የተለያዩ የስኬት ጫፍ ላይ የደረሱ ሰዎች እንዲሁም ደግሞ ታራ የሚባል ህይወት ነገር ግን ባስደናቂ መልኩ ያሸነፉ ሰዎችን ዚህ መድረክ ላይ ያቀርብን ያለፉበትን የህይወት መንገድ የህይወት ጎዳና ያስተምሩናል። አብራችሁን ስላላችሁ ፍቅራችሁ አብረውን ስላለ በጣም አርጌ ነው ማመሰግነው። ሰብስክራይብ አላደረጋችሁ ሰብስክራይብ አድርጉ። እንዲሁም እዚህ እናቀርባቸው እንግዶች ብዙ ሰዎች ጋር እንዲደርስ ብዙ ሰዎች እንዲመለከቱት ብዙ ሰዎች እንዲማሩበት ሼር ያድርጉት። ያላችሁን ኮሜንት አስተያየት በጠቅላላ ኮሜንት ሴክሽን ላይ አድርጉልኝ። ሲዝን 2 ላይ እንገናኝ። መልካም ጊዜ። እንደምን አመሻችሁ? ያለኝን ተመክሮ እንዳስረዳና እዚ እንድገልጽላችሁ ያሬድ ስለጋበዘኝ አመስግኑልኝ። እኔም ከኔ በታች ሆናችሁ የልጆቼ ኩዮች ሆናችሁ አልባት እኔ እንኳን ኩያ አንድ ሁለት ሰው ያለው እናንተ ፊት ቆሜ ያለኝን ልምድ ለማካፈል እድሉን በማግኘቴ እጅግ በጣም ደስ ይለኛል። የተሰጠኝ ጊዜ 30 ደቂቃ ነው። ምናልባት ካለፍኩ አንድ 5 ደቂቃ 10 ደቂቃ ይቅርታ ጠይቃለሁ። እኔ እንኳን የፈለኩት ያንድ የሶስት ሰዓት ንግግር ነበር። ምክንያቱም የ82 ዓመት ታሪክ በ30 ደቂቃ ውስጥ መናገር አይቻልም። እኔ 82 ዓመቴ ነው። አመሰግናለሁ። እንግዲህ አጠር አድርጌ በመጀመሪያ ትውልድና አስተዳደጌን ልግለጽላችሁ። እኔ በድሮ የሰላሌ እና መራሃቤት የአውራጃ በንሳሮ ወረዳ ሳላይሽ ኪዳ ንብረት በ1933 ዓመተ ምህረት ግንቦት 20 ቀን ተወለድኩ። አባቴ ቄስ ነበሩ መምሪያ አሳመረ ዘወልደ ማርያም። እናቴ ወይዘሮ እቱዬ ተክሌ ይባላሉ። ትምህርት በተወለድኩ በአራት ዓመቴ በአራት ወር በአራት ቀን አባቴ ፊደል አስቆጠሩኝ። በአስር ዓመቴ ዳዊት ደግሜ ውዳሴ ማርያም በዜማ አዝሜ በአስር ዓመቴ ድቁና ከአቡነ ባስልዮስ ተቀበልኩ ደብረ ሊባኖስ። በ12 ዓመቴ ማታ ማታ ዜማ መስተጋብድና አራያም መወድስ ቀን ደሞ ጸመድጓ እየተማርኩ ያለው አንድ ቀን ከናቴ ጋራ ወረዳው ጋር ትምህርት ቤት ሊሰዩም ገብረ ህይወት የሚባል ትምህርት ቤት ተከፍቶ አዲስ አስኮላ ይባል ነበር። ና ልጆቹ ባንዲራ ሰቅለው በሰልፍ ሆነው ሲገቡ አየኋቸውና ልቤ ተመሰጠ። እኔ እንግዲህ የቆሎ ተማሪ ነኝ። የቆሎ ተማሪ የሚያቅ ያለ አይመስለኝም። አሁን አቁፋዳ ይዞ በእንተ ስሟ ለማርያም እያለ ካልተለመነ አይገባም ስለሚባል ትምህርቱ እንድንጠነክር ነርዋለካ እነሱ የሚያሳድዱን ከቀያችን ርቀን ነው እየለመንን የምንበላው። እና ሳያቸው
አንድ አይነት እንዳሁን ዩኒፎርም ለብሰው ቁምጣ ሰሚዝ አድርገው ባድራውን ሰቅለው በሰልፍ ሲገቡ ወደ ክፍል አየኋቸው። አባቴን ገብቼ ባክህን እኔ አሁን ዳዊት ደግም ያለው ውዳሴ ማርያም መልካ ኢየሱስ መልካ አማራም ጨርሻለሁ መሰጋብና አራያም ዜማ እየተማርኩ ነው ቀን ጸበርጓና መማረው ይሄ ይብቃኝና አስኮላ አስገባኝ አልኩት። ከዘጠኝ ልጅ እኛ ዘጠኝ ነን። እኔ ስምንተኛው ነኝ። ከዘጠኝ ልጅ መርጬ ያባቴን መቋሚያ የድጓ መምህር ትሆናለህ ብዬ ነው እንጂ እንድትቆተልክ አንተን እዚህ አላስገባህም አለኝ። ልቤ አንዴ ሸፍቷልና እንግዲህ ራእይ ያኔ ነው ለውጥ የራእይ ለውጥ መጣ። ከቤተክህነት ወደ ሌላ ራእይ ወሰደኝ። ነጋዴዎች ጭነው ወደ አዲስ አበባ ሲመጡ በ13 ዓመቴ አብሬ ከነሱ ጋር አዲስ አበባ ገባሁ። አዲስ አበባ የአራት ጊዜ ታላቄ ትሬንታ ኳትሮ ሾፌር ስለነበረ እሱ ቤት ለመሄድ በመልክት ሲናገሩ ድሬዳዋ ቡና ቤት ፍል ለቤት አንድ ኤሌክትሪክ የሚገባበት ጋና ለጣሊያን የሰራው በሱ ገባ ብሎ ነው ሲል አባቴ ሰማ ነበር። የአዲስ አበባ ሰው አያሳይም። አዲስ አበባ ያኔ ባህር ዛፍ ብቻ ነው። በ45 ዓመተ ምህረት አጣ ነው አይ ተመልሰን ይዘን እንሄዳለን እንጂ ብቻህን እዚህ አንተውም አሉ። እኔ አልመለስም ብዬ አሜሪካን ግቢ ገባሁ። ቀንቀን በእንተ ስሟ ለማርያም እያልኩ ማታ ደግሞ ጊዮርጊስ መተኛ ጀመርኩ። ልክ ያ አባቴ ድሬዳዋ ቡና ቤት ፍል ለቤት የሚለው ቁጭራ የትራንስፎርመር የሚቀመጠው ያኔ እንዳሁን ውጭ አልነበረም። ግንብ እንደ ዘበኛ ቤት ተሰርቶ እዛ ውስጥ ነበር ትራንስፎርመሩ። በሱ ምልክት እየሄድኩ እዛ እቆም ነበረ እና በ15ኛው ቀን አንድ የሶስት ዓመት ልጅ ልክ ወንድሜን የሚመስል እዚያ ከልጆች ጋር ይጫወታል። ዝም ብሎ ሰውነት የደነገጠና ማሞናስ ብዬ ልጁን ስጠይቀው ስም ማን ነው? በቀለ። በቀለማ ጌታቸው። ጌታቸውማ አሳመረ። ቤቱ ይዞኝ ሄደ። በዚያ አገኘሁት። አጠር ላርገውና እንግዲህ ከዚህ በኋላ ሁለት ዓመት እዚህ ተቀምጫለሁ። ትምህርት ቤት ባላባት ትምህርት ቤት መንግስቱ ወርቁን ታቁት እንደሆነ የድሮ ኳስ ተጫዋች እነሱ አዳሪ ትምህርት ቤት ነበሩ። እኔ ደግሞ የተማርኩት ቁም ጽፈት ተምሬያለሁ። አረግ ሬሳ ጨቅጭቀን የምጣድ ጥላሸቱ ይሰበሰብና አንድ ጋር ይጨቀጨቃል ይደርቃል። በሬ ቀንድ ላይ ሸረፍ እየተደረገ ያ ቀለሙ ይደረጋል። ሸምበቆ ይፈለግና እንደ ብዕር ተሰንጥቆ በዚያ ላይ ነበር የምንጽፈው። ማመልከቻ እየጻፍኩ በቄስ ትምህርት ቤት የቆየው ረዳት የሌለኝ ትምህርት ቤት አዳሪ ትምህርት ቤት አስገቡኝ እያልኩ አስገባ ነበር ማመልከቻ። የሚሰማኝ አላገኘውም። አጎቴ የአባቴ የሶስት ጊዜ ታናሽ ከጌዶ በታች 215 ኪሎ ሜትር ጃጅ የምትባል ሀገር ላይ ወረዳጋጅ ነበሩ። እሳቸው አንድ ቀን አዲስ አበባ ይመጡና ያገኙኛል። እሳቸው ይዘውኝ ጨለያ ወረድኩ። ጨለያ ደጃዝማች ጫጫ ትምህርት ቤት በ15 ዓመቴ አንደኛ ክፍል ገባሁ። እኔ አሃዱ ክለቱ ነው እንጂ ቁጥርም አላቅም ኤቢሲዲም አላቅም። አንድ ሳምንት እንደተማርኩ መደመር መቀነስ ማካፈል አራቱን መደብ በአንድ ሳምንት አወቅኩ። ፍራክሽን ምናምን የሚሉትን እሱን ጀመርኩ። 15 ቀኔ ሁለተኛ ክፍል ግባ ተባልኩ። ሁለተኛ ክፍል ገባ። ለገና ስንፈተን አንደኛ። ኋላ ያኔ ጥምቀት ኑሮ ነው ትምህርት ቤት የሚከፈተው። እኔ ሁለተኛ ክፍል ትምህርት ቤት እንደተከፈተ ስገባ
ቲቸር አስፋው የሚባሉ አስተማሪ ነበሩ። አንተ እኮ ሶስተኛ አልፋ ለዚህ ምን ታረጋለህ አሉኝ። ቲቸርን ያላቀም አልኳቸው። በሚቀጥለው ፔሪድ አብረን ነው የምንገባው አሉኝ። እና ይዘውኝ ገቡ። እዛም እስከ ሰኔ ድረስ ተማርኩ። በፋሲካ ስንፈተን አንደኛ፣ በሰኔ ስንፈተን አንደኛ፣ ወደ አምስተኛ ሂድ አሉኝ። ትምህርቱ እዳሪ አልሆነብኝም። እዳሪ ታውቃላችሁ? ያለሰለሰ መሬት እንደው አልጋ ባልጋ ሆነ። ምንም ትምህርትም አልመሰራለ። ምክንያቱም ብዙ ነገሮች፣ የቃል ትምህርቶች ብዙ ነገሮች ተወስደው ነበር። እና በመስከረም አምስተኛ ክፍል ገባው። ትምህርት ቤቱ ከጃጂ ጌዶ 20 ኪሎ ሜትር ነው። ሰኞ ጧት ያደርሱናል። አርብ ደግሞ ውርቅ ዳሚን እሳቸው ጋር እንትን ለማለት በእግራችን ነው የምንወርደው 20 ኪሎ ሜትር። እንደዚህን አንድ አራት ወር እንደተማርኩ አሁን አንተ 16 ዓመት ሆነህ ከዚህ በኋላ ከአምስተኛ ተምረህ ምን ልትል ነው? እኔ ብዙ መሬት አለ። አሁን አዲስ መኪና ገዝቻለሁ፣ መኪና ተማራለኝ። መኪናውን የባለ ሀገር ልጅ ነኝ፣ መኪና መንዳት ብርቅ ነው። ትምህርቱን ትቼ መኪና ተማርኩ። መኪናውንም ሌሊቱን በህልሜ ስነዳ አድራለሁ። እና በእውነት ምንም አላወቀኝም። በሀያ ቀኔ መኪና መንዳት ቻልኩ። በ16 ዓመቴ አዲስ አበባ መጣሁና መንጃ ፈቃድ ለማውጣት ስንል ከ18 ዓመት ካልሆነው አይሰጥም ተባለ። ሰውየው ወረዳ ገዥ ነበሩ ናቸው። እና ለቀምት እንሄዳለን እኛ ተዋቸው እነኝን አሉ። ጠዋት ለቀምት ሄደን በ9 ሰዓት መንጃ ፈቃድ ይዘን መጣን። እንግዲህ አጎቴ ናቸው፣ ደሞዝ አይከፈልም። እኔ ራፖን ጽፋለሁ፣ አንድ ብር ሁለት ብር ይሰጡኛል፣ እሷን እቀበላለሁ፣ ጫማውንም እገዛለሁ። ጫማውንም ለብሰው አምቦና አዲስ አበባ ስመጣ ነው። እዚያ ግን በእግሬ ነው የምነዳው። ቁጠባ ነው። እንዲህ እያልኩ 2 ዓመት ለሳቸው አስተምንትን አልኩና አንድ የከፍተኛው ፍርድ ቤት ዳኛ ባላምፕራተ ስማ ነገድ የሚባሉ ከእንግሊዙ ጋር የሚያስችሉ ነበሩ። እሳቸው ሌላ ልጅ አስተማርኩላቸው እና አዲስ አበባ መጣሁ። ጀነራል ተፈራ የህይስ የሚባሉ የአንድ ያክስታችን ልጅ ነበሩ። የግርማዊነታቸው የኢታ ማዦር ሹም ነበሩ ካቢኔው። ኋላ ፍቅሬ ይባላሉ ባለቤታቸው። እስቲ እግር አዝማች ካደው ሹፌር ይፈልግ እንደሆነ አሉ። ተደወለ፣ አሁን አምጣልኝ አሉ። ሄድኩ። የከፍተኛው ፍርድ ቤት የግራ ዳኛ ናቸው። አንድ ሆቴል፣ አንድ ላንድ ሮቨር አላቸው። 2 ልጆች ተማሪ ሴቶች አላቸው። 7 ሰዓት ነው የሚወጣው። እኔ አጎቴ ጋም ቆሜ ነው የማበላው። ጉርሻ፣ ያን ጉርሻ በልተን ነው እንትን የምንለው። እና 7 ሰዓት ስንገባ ሹፌሩን ጥሩ ተባለ እና ተጠራው። ቁጭ በልና ምሳህን ብላ አሉኝ። ወንበር ፈልጌ ወደዚህ አቀመጣለሁ ሲል ግራዝማዊ ንጉሴ ጋር ቆመ ነው የምታበላው? እኛ ጋር አብረን የምትበላው? ና ቁጭ በል አሉኝ። እንዴት አድርጌ ልቆ? እዚያ ተቀመጥኩ። ከላይ አንዷን እንጀራ መብላት አልቻልኩም፣ ፈራው። አጎቴ ቤት ቆሜ የማበላ ሰውዬ እዚያ እንዴት አድርጌ አብሬ ከነሱ ጋር ልብላ? ሰውየው የተማሩ ናቸው። ትንሽ እየቆየው አንድ እንጀራዋንም መጨረስ ጀመርኩ። እና ከዚህ እንግዲህ የ80 ብር ደሞዝ አገኘሁ። እና ለክቡር ጌታዬ ባለመራ ተሰማ ነገደ፣ ክቡር ጌታዬ ድሃ ሲያድግ ደስ ይለዎታል። እሳቸው ጋር 40 ብር ነው የተቀጠርኩት። በቀን 2 ብር፣ በወር 80 ብር ደሞዝ ስላገኘው ደሞዜን ከፍ ያለ እጥፍ ስለሆነ ሰራተኛ ይፈልጉና እኔ መሄዴ ነው አልኳቸው። 3 ቀን ስጠኝ አሉ። 3 ቀን ሰጠዋቸው። 3ኛው ቀን አገኙ ጌታዬ ስላቸው አላገኘሁም። አንድ ጓደኛ ያለ ላምጣልዎት አልኳቸው። አንተ ያልሆንከኝ አንተ ያመጣው ይሆነኛል አሉኝ።
አይ ቀጠሮዬ ዛሬ ነው ብዬ ቁልፉን ጠረጴዛ ላይ አርጌ ላንድ ሮቨር ይዤ ሄድኩ እና አጠር አጠር ላድርገውና ከላንድ ሮቨር ደግሞ አንድ ወርቁ ቦባስ የሚባል አሁንም አለ የሆነን ኮሚሰው ነው ላንድ ሮቨሩን ትቼ እንደቆምኩ እሱ ጋር ስራ ገባው ደሞዝ ስንት ነው 80 ብር በቀን 2 ብር እኔ 100 ብር ከፍላለሁ 2 ብር አይበቃህም እምትበላው እምትጠጣው ላልጋ እምትከፍለው ከሂሳብ ላይ ተወስዳለህ ከዚህ ውጪ እንዳትሰርቀኝ ግን ራጉኤል ነህና ራጉኤል አዲስ ነበር እዛ ማለልኝ አለ እዛ ሄጄ በሩን ይዤ ከምበላው ከምጠጣው ላልጋ ከምከፍለው ውጪ ብሰርቅ እንደዚህ በር ይዝጋኝ ብዬ እሱን ማልኩና እሱ ጋር ያን ስራ ጀመርኩ እንግዲህ እሱ ጋር አንድ ሁለት አመት እንደሰራው አሁንም ትልቅ መኪና መንዳት ይሻላል ብዬ ለክቡር ጌታዬ አትወርቁ ወባስ አላንተና ለእግዚአብሔር ደጋፊ የለኝም የሱ ጓደኛ ቀዲዳ ጎንፋም ይባል እንዴ መኪና አለው ለጋሽ ቀዲዳ ንገርልኝና ትልቅ መኪና እንድለማመድ አድርገኛልኩና ዘተውት እሱ ምሻለው ወዳውኑ ካቶ ቀዲዳ ጋራ ብዙ ነው ታሪኩ አንድ ወር እንደሰራው እንግዲህ ከባድ መኪና ሾፌር ሆንኩ እኔ በ20 አመቴ ነው ከባድ መኪና ነዳይ ነበርኩ እንግዲህ ከአዲስ አበባ ተነስቼ እስከ ደምቢ ዶሎ ድረስ ጋምቤላ አሶሳ ኩርሙክ ዲዘን በኦጋዴን እስከ ፍርፍር ድረስ በጅንካ በኩል እስከ ጎፋ ድረስ በአስመራ ደግሞ እስከ መጽዋ ድረስ ያልሰራሁበት የለም ስለዚህ የመጀመሪያ አንድ መኪና ስገዛ ጠና ከበደ የሚባል አብረን የነበርን አሁን ቲኬ ህንጻ ያለው ፎግ ወደ ቦሌ ጋ ከሱ ጋር አንድ መኪና ገዛን እንግዲህ በአመቱም በአመቱም እየሰራን አሁን ደረስንበት ደርሰናል ያልነገርካችሁ የጋብቻ ሁኔታ ነው አራት ልጆች አሉኝ አንድ ወንድ ሶስት ሴት ናቸው እና ባጭሩ ለዚህ ለአዲሱ ትውልድ ማስተላለፍ የምፈልገው ሰው ድሪም ካለው ህልም ካለው ከምንም ተነስቶ የትም መድረስ እንደሚቻል ትምህርት ቤት ያስተምሩ እኔ መጽሐፍ አንብቤ አይደለም እኔ የኖርኩትን ኦርጋኒክ የሆነውን ራሴ ያለፍኩበትን ነው የምነግራችሁ የመጀመሪያ ያንን መኪና እንዴት ገዛው ብትሉኝ በጣም ቆጣቢ ነበርኩ በጣም ቆጣቢ ነኝ እቁብ ጥላለው ያቺ እቁብ ስትደርስ 10 ሺህ ብር እቁብ ገባው 10 ሺህ ብር ስትደርስ ለሁለት በ20 ሺህ ብር ገዛን በአመቱ ደግሞ አንዳንድ መኪና አደረግነው እንደዛ እያልን አሁን እኔ የመጀመሪያው የኢትዮጵያ ነዳጅ ማከፋፈያ የተባበሩት ብሔራዊ ፔትሮሊየም የሚለውን ከነኖክም በፊት የመጀመሪያ አራት የውጭ ኩባንያዎች ነበሩ። ባንያዎቹ የሚያስቸግሩን ስለነበረ አቶ ግርማ ብሩን የንግድና ኢንዱስትሪ ሚኒስትር በነበሩበት ጊዜ የኔ ማደም ቶታል ቦቴ መኪኖችም ቶታል ነበር የሚሰሩት የነዳጅ ማደያ ባለ ንብረቶች ማህበር ደግሞ ሰብሳቢ ቸርማን ነበርኩ አሁንም ነኝ እና በትሪፕ 1500 ብር ከ
ከምናገኘው ታሪፍ ውስጥ እየቀነሰ ቶታሊዎች ድብን ነበር። ይሄንን አቤቱታ ለማድረግ አቶ ግርማ ብሩ ጋር ቀጥሮ ይዘን ሄድን። የቦርዱ ሰብሳቢ ስለነበርኩ ሶስት የቦርዱና አባልጄ አቶ ግርማ ጋር አቤቱታ አቀረብን። ኩባንያው በትሪፕ 1500 ብር ይወስድብናል። ከ300 መኪና ይሄ ገንዘብ በአመት አንድ ትልቅ ዩኒቨርሲቲ ይሰራል። በየአመቱ አንድ ትልቅ ሆስፒታል መስራት ይችላል። መንግስት ጋር አልቀረ ወይኛ አላገኘንምና ዳኝነት ይልናል ነው። በ1996 ዓመተ ምህረት ነው ይሄ አቤቱታ። አይ አሁን እንደኚህ ሰዎች ሶስት ነው የቀሩት አጅብ ወጥቷል እንወጣለን እያሉ ያንገራገሩ ስለሆነ በዚህ ልንዳኛቸው አንችልም። ጥቅምት 3096 ዓመተ ምህረት ኢትዮጵያውያኖች ነዳጅ ማከፋፈል እንዲችሉ ፈቃድ ማውጣት ይችላሉ። ይሄንን እናንተ አራት ወይም ስድስት ማደያ ብቻ ካደረጋችሁ ይሄንን ማድረግ ነው የሚበጀዋልን። ከኔ ጋር የነበረው አንደኛው ማን ይረዳናል አለው። እኔም ረዳቸዋለሁ መንግስትም ይረዳቸዋል። የቢሮ እኔ ቢሮ ሄደን ተሰበሰብን። 21 ሆነን 250,000 አውጥተን 5,200,000 በአንድ ጊዜ አደረግንና የተባበሩት ብሔራዊ ፔትሮሊየም የሚል ኩባንያ መሰረትን። ዛሬ 130 ማደያዎች በአገሪቱ ውስጥ በሙሉ አለው። ይሄ ብቻ አይደለም ደስ የሚለኝ። አንድም ኢትዮጵያዊ ኩባንያ ነዳጅ አከፋፋይ ባልነበረበት ሰዓት የመረሰረት ነው። ዛሬ ኢትዮጵያውያን ኩባንያ 42 አሉ እዚህ በኢትዮጵያውያኖች ተቋቋሙ። ስለዚህ እኔ ለእናንተ የማስተላልፈው የመጀመሪያ እምነትን ነው። እምነት በሃይማኖትም እምነት ካለህ ይሄን ተራራ ከዚህ ተነቅለህ ሂድ ብትሉት ይሄዳል ይላል። እምነት ለሃይማኖትም ይረዳል። እምነት ሰው ለሰው ለሚነጋገረው ለሚገበያየውም ያስፈልጋል። እምነት ካለ ጽናት አለ። እምነት ካለ ሁሉም ነገር አለ። ስለዚህ አንድ ሰው ይሄን ነገር አደርጋለሁ ብሎ በእምነት ከተነሳ ማያደርግበት አንዳችም ነገር የለም። እኔ ሰርቲፊኬት የለኝም። የኔን ትምህርት ነግሬያቸዋለሁ። እኔ ልጆችን ካቴድራል ጧጧት ወስዳለሁ። ከሰዓት በኋላ እቺን አሁን ልጆችን ጉብኝት የሚሄድባትን የተኮላተፈ እንግሊዘኛ ማታ ማታ ነው ካቴድራል እንደገና ተመልሼ ተማሪ ቤት የተማርኩት። ስለዚህ እኔ አንብቤ ከመጽሐፍ ከሌ እንዲሆኑዋል የሚል አይደለም ማስተምራችሁ። እኔ የሄድኩበት መንገድ ነው። አንድ ሰው ራሱን ለመቻል ሚሊየነር ነው የምንለው ሙሉ ጤና ያለው ሰው ነው። እንግዲህ አሁን ቦቴዎች አሉኝ ማደያ አለኝ ስፔር ፓርት የከባድ መኪና አመጣለሁ። እንደ አቅሜ ትንሽ እርሻ ጀምሬያለሁ። መጋዘኖች ማከራያቸው አሉ። ሁሉም ነገር እንኳን እኔ ልጆችም ራሳቸውን ይችላሉ። ሁሉም ከኔ የሚፈልግ የለም። የየራሳቸው ስራ አላቸው። የየራሳቸው ቤት አላቸው። ከኔ የተሻለ ነው። እኔ ለልጆች የምላቸው ምን ነበር? እኔ አባቴ መኪና በመኪና ትምህርት ቤት አልወሰደኝም። መኪና ምሱም የለውም። መኪና የሚያየሁት ቅርብ ጊዜ ነው መኪናን እንኳን ለሄድበት። እናንተን ግን ከቤት ትምህርት ቤት መኪናዎች ዳቸዋለሁ መልሳቸዋለሁ። እናንተ ከቻላችሁ ልጆቻችሁን
በሄሊኮፕተር መውሰድ አለባችሁ። አለበለዚያ እናንተ ሄዳችሁበት መኪና ማትወስዱና ጥላ ይዛችሁ ታክሲ መጠብቁ ከሆነ እርግማን ነው ያልኳችሁ። ዛሬ እያንዳንዳቸው ቤት 3 4 መኪና ነው ያለው። መበርታት ነው። እድሜ ልክ ጎመን ከመብላት 2 አመት 3 አመት ጎመን መብላት ምን አለ? ያ ጮማውም ጠጁም ውስኪውም ያልቅም በኋላ አሁን እኔ በጠጣው በጠጣው በበላው ያልቅም። በደም ተከማይቷላ። ከዛ ከመአገኘው ላይ ራስ ራሱን ብለው ነሮ እዚ መድረስ አይደለም ልጆችንም ማስተማር አልችልም ነበር። እኔ ራሴን ማኩራራት አይደለም እኔ በእምነት ያ ያስማለኝ ሰውዬ እስካሁን ድረስ አንዳንድ በፋሲካ አንዳንድ ነገሮች ለታለው ዙም ደና ልጆች አሉት አለ ሰውዬው እምነቴን አጠናከረልኝ። ካልሆነ ሳይገባኝ ሳላቅ ካልሆነ በሰከር የሰው ገንዘብ ላይ ከገባ አውቄ ከገባ ይዞብኝ ይሄዳል። አላረገው የባንክ እንኳን የወለድ የሚባል ደብተር የለኝም እኔ አላስገባም ወለድም አልበላም። ምክንያቱም በረከት አለው። አንድ ቄስ ነበሩ የነብስ ልጆቻቸው ሴትዮዋ 1-3000 ብር ሰውየው ደግሞ ወደ 5000 ብር 8000 ብር ያገኛሉ። አዳ ሊጠይቋቸው ሲሄዱ አለጫው በዚህ ክቆጡ ምስሩ ምኑ ጠላው አለ። አባቴ የርሶ ደሞ ስንት ነው አላቸው 280 ቴ በሚስቴ 5000 ምን ያ 3000 በሪ 5000 ያገኘው ወር ላይ እየተበደርኩ ነው አለን። ልጄ ላንተ ብዛቱን ለኔ በረከቱን ሰጥቶኝ ይሆናል አሉ። አንድ ዶንያ ትንሽ ቀዳዳ ካለ ከላይ ጤፍ እየጨመርን سنጨምር ብንል ዶንያውን መሙላት አንችልም። ስለዚህ መጀመሪያ ደረጃ ታማኝ መሆን አለብን። ለምን ሰራው ስራ ደግሞ ኮሚትድ መሆን አለብን። እኔ አንድ ነገር መነግራችሁ ስለስራ ክብርነት እኔ መኪና ጭኜ ከጄ እስካራግፈው ድረስ እኔ ጀርባ ላይ የተጫነ ይመስለኝ ነበር። አንድ ኩንታል ደግሞ ጭኜ ከባለቤቱ ሰርቄ አንድ ኩንታል አልወስድም። ሰው ነበር ምንጭ ነውኛ ከላይ የነበረው ቡናስን አሁንም አሉ እነኛ ሰዎች ጉሊሶ የሚባል ሀገር ወለጋ ቡና እንጭናለን። 3 4 ሹፌሮች እዛ ሆነን ለቡናው ሲፈጭ ድረስ ጀንፈል እንጭንና አንዳንድ ብር 300 400 600 ድረስ እንሰራለን። እኔ አንድ ብር ሳላጎል ባለቤቱ ያለው አዲስ አበባ ነው አዲስ አበባ ድረስ ይጀነት መመጣው እኔ አንድ ብር አላጎልም። እነኛ ጓደኞቼ መኪናም አልገዙም በህይወትም የሉም አሁን። ስለዚህ አንደኛ ምትወልዱት ይባረካል እድማችሁ ረጅም ይሆናል። ለሰው ማዘን ርራይን ፍቅርን መጽሐፉ ምንድነው የሚለው ለሚረግማቸው ጸልዩላቸው ነው የሚለው። አንድ ምዕራፍ እንድትሄድ ቢያስገድድህ ሁለት ምዕራፍ ሂድለት ይላል። ስለዚህ ሰዓቴ አለቀ መሰለኝ። እኔ እንኳን ቢያልቅም ደስ ይለኛል። በ82 አመት ይሄን ያህል ይበቃቸዋል።